የዛሬ ሳምንት እሱ ይዘሽ እዚህ ቦታ እንገናኛለን አሜን አን ዛሬ የማሮ ነገር አለ ዘርጉ ሲጆቻችሁ እናንተ ከዚህ ጉባኤ ወጣችሁ ወደ ቤታችሁ ሳትሄዱ yes
እናንተ እዚህ ቦታ ያላችሁ ፎስ ቀድሟል አሜን ፎስ ቀድሟል ቀድሟል ፎስ ቀድሟል አሜን ፎስ ቀድሟል አሜን ፎስ ቀድሟል አሜን እስጂና ወዛ ወዝና በእኛ ቤት ሞታ አይሆንም በእኛ ቤት ሞታ አይሆንም ሐዘን አይሆንም ሐዘን አይሆንም ጭንገፋ አይሆንም ጭንገፋ አይሆንም ለቅሶ አይሆንም ለቅሶ አይሆንም እስኔ አይሆንም በሰነ አይሆንም እዚህ ስዊዘሽና እዚህ ጋር ምንድነው ማያ በጌታ መንፈስ መጥፎ የሐኪም ቤት አዋጅ መጥፎ የሐኪም ቤት አዋጅ ዘማ አማረች አማረች ማኑስምስ ቶሎ ተነሽ እንጂ ባየረ የታለ ጌታ ክብር የሚያመጣ እስቲ አሎነ ጌታ ጩኸት ለነጉሱ ልጨምር እንጂ እኔም እንዲህ ልበ ሸክሜን ገላይ ላረገልኝ ገለ ብዙ ብለውሃል ወዳጅ ጓደኞቼ አይወቃም ልጨምር እኔም ተስማምቼ መልካም እንደትህን ባለኝ ዝግጁ ናቸው ወይ ዘርጉጆቻችሁ እስቲ ለሰው ማይቻል በሉ እስቲ ለሰው ማይቻል ለእግዚአብሔር ይቻላል ለእግዚአብሔር ይቻላል እግዚአብሔር በል እስቲ ዛሬ በል እኔን በል እኔን ያገኘኛል ያገኘኛል አንተ ማለት ህይወት ግራ የገባ ሰው ነህ አዎ ሁሉ ነገር ግራ ገብቶሃል አንተ ዛሬ ካልተጸለየልህ ከ15 ቀን በኋላ ታብዳለህ ምንድነው ሚስጥሩ ብዬ ሳይ አንተ ከዛ ቤት ብዙ ህይወት ጀምረሃል 1 2 3 4 5 6 7 8 9 ዘጠኙ ልተውልህ በሻዱን አገባ ፈታት ድርቤን አገባ ፈታት ብርቄን አገባ ፈታት ናውን ይጸልይላ ደስ ያለው ለጌታ ዘርጉጆቻችሁ ልጸልይላችሁ ወይ እግዚአብሔር ዛሬ እስከ ጥግ ይናገር ወይ ዘርጉጆቻችሁ ዛሬ እንደዚህ ይሆናል ለብዙ ዘመን ታግላችሁ እንብያላችሁ ጉዳይ ቀልድ እየመሰለጃችሁ ይገባል የትኛውም አይነት አዋጅ ዛሬ ይከለበጣል እዚህ ከዛሬ በኋላ በል ከዛሬ በኋላ የኔ ነገር የኔ ነገር እኔ በህይወቴ ምን አይነት ሰው ወዳለው ነገሩን አራክፎ መሄድ እግዚአብሔር ፊት አይሻልም እንዴ አሜን ይዞ ከመታመም አራክፎ መፈወስ አይሻልም እስቲ ከዚህ በኋላ በል ከዚህ በኋላ ነገሬ ተቀይሮ ነገሬ ተቀይሮ በብዙ ክብር በብዙ ክብር እየሰራ እየለፋ እየታገልክ ይሄ ነገር ነገርን ይዞባሃል አዎ አሁን ከብዙዎቹ ትንሹን ነው የጠራሁት አዎ አዎ ግን አሁን ነገር ነገር ሁሉ ተበላሽቷል ስኬት አጣሃል በረከት አጣሃል ድል አጣሃል ናኦልን ወልደሃል ረፍት አላገኘም መሐመድን ወልደሃል ረፍት አላገኘም ብሩክን ወልደሃል ረፍት አላገኘም አሁን ምን ጉባኤ ለጌታ ክብር ያመጣስ ኢየሱስ ጌታ እስቲ ጅን ዘርጋና ከዚህ በኋላ በል ከዚህ በኋላ እንደ አዲስ ሰው እንደ አዲስ ሰው ሆኜ ሆኜ እቆማለሁ እቆማለሁ እስቲ አራግፍ እስቲ ከሰውነት እንደዚህ ያንተ ህይወት ኑሮ የድካም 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 ብቻ ረፍት የለም አዎ ኪሳራ ብቻ ኪሳራ ከዚህ ወጣው አርሲ ውስጥ ገባው አርሲ ውስጥ ገባው አርሲ ከተማ ላይ ባንተ ስም አንድ የተሰራ ስራ ያለው ጠንቋይ ቤት ገባው አንድ እንደ መደዳ ያሉ ቤቶች ገባለው አንድ ፀሐይ የምትባል ጠንቋይ ያለው ጠንቋይ ቤት ውስጥ ፎቶ ያለው ተሾመን ታቃለህ ይሄኔ ተሰበረ ለጌታ ደስ ያለው ለጌታ ኢየሱስ ጌታ ነው ዘርጉስ ልጆቻችሁ ከፍ አድርጉ ልጸልይላችሁ ወይ ልጸልይላችሁ ወይ በመታቁትም በማታቁትም መንገድ የተሰራ ስራ ዛሬ ይመጣል አሜን የትኛውም አይነት የጨለማ ስውር ስራ ዛሬ ይፈርሳል አሜን እስቲ ጂን ከፍ አድርግና ከዛሬ በኋላ በልስቲ ከዛሬ በኋላ በሚታወቅም በልስቲ በሚታወቅም በማይታወቅም መንገድ በማይታወቅም የተሰራ ስራ በልስቲ የተሰራ ስራ ዛሬ ይፈርሳል ዛሬ ይፈርሳል ከጀርባ ሆኖ ነገርን ያዛውሬ አሜን ፈል ዛሬ ይመጣል አሜን እንዴ በልልኝ በአርሲ ከተማ ላይ በአርሲ ከተማ ላይ ትላልቅ ነቢያቶች ትላልቅ ነቢያቶች ከዚህ በኋላ ከዚህ በኋላ ይነሳሉ ይነሳሉ አንተ ጠንቋይ እስቲ ጌታ ሰዎች ያሳይ ነው ይሄው በጌታ ከዚህ በኋላ እዛ ከተማ ላይ ትላልቅ ነብይ ይነሳሉ አሜን አርሲ ከተማ ላይ አርሲ ከተማ ላይ አርሲ ከተማ ላይ አሜን ነብይ ቶለሳለ ነብይ ቶለሳ የታል የታል ክብር እስቲ ለጌታ ደስ ያለው ለጌታ ለቆልኛል ከአርያም መንፈሱን አፈሰሰው ጌታዬ ቀባቱን ለቆልኛል ከአርያም መንፈሱን አፈሰሰው ጨብጨባ ለጌታ አፈሰሰው ጌታዬ ቀባቱን አፈሰሰው ጌታዬ ቀባቱን አፈሰሰው ጌታዬ ቀባቱን ጨብጨባ ለጌታ
مشنقاتلم انت ستسرع چلم عايز يسوس گيتان ناستي سرگانا سموني بلستي سموني بل ዛሬ ስመጣ ዛሬ ስመጣ አልዬ አልዬ አልቅሼ አልቅሼ 2015 2015 ታሳስወርለይ ያየው ትራይ ይፈጸማል ብዬ ይፈጸማል እዚ መጥቻለሁ እዚ 2015 ታሳስወርለይ ራያ ይታሃል yes አፖስትል ወደ አንተ ሲመጣ yes ራያ ይታሃል yes መጥቶ ካለበት ቦታ ይዞ ወደ ተራራ ሲወጣ ይታል yes አንተ ዛሬ ስትመጣ አንድ ነገር ነው ቅባት ብቻ ነው የምትፈልገው አይን እንዲ ከፈት ነው አለኝ ጌታ ለብዙ ሰዎች አደርጋለሁ ከና የሞታ ባንተ ይነሳል ሽባብ አንተ ይተረተራል እውር ባንተ ይበራል ለብዙይ ተሆናለህ ገና በአርሲ ከተማ ላይ በሙሉ ኦሮሚያ ላይ በተቡብ ላይ በሰሜን ላይ በበቀል ቅባ ዛሬ ተነሳል አረ ዘርጉጆቻችሁ ቆይ ዘርጉጆቻችሁ ልጸልይላችሁ ወይ ዝግጁ ናችሁ ወይ ታሪክን የሚቀይር ቅባት ብዙ ሰው ላይ የመጣ ያለው ናግሩሚየ ሽባማ ቶንም እግርም አይቆረጥም ብለው ሄንሶ ሽባማ ቶንም እግርም አይቆረጥም አትሞትም ብለው ሲ አትሞትም ሀክሞች ምን አሉ? ሀምታ ሀምታ ወርዚ የታለ ጌታ ነው ለጌታ አው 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 ደስ ያለው ለጌታ ጩወት ለጌታ እንጨለማው ከብርሃን በላይ አይደለ አንድ ሰው ከኔ ጋር ህመሜ ከመዳኒቴ በላይ አይደለም አንድ ሰው ከኔ ጋር ያወዛወዘ እንጨለማው ከብርሃኔ በላይ አይደለም አው አው ህመሜ ከመዳኒቴ በላይ አይደለም ከኔ ጋር እግዚአብሔር ነው ብርሃኔ ተናገሩ እባክህ እግዚአብሔር ነው መዳኒቴ እግዚአብሔር ነው ብርሃኔ እግዚአብሔር ነው መዳኒቴ የዛሬው ቀኑ ደስ ይላል ለናመሰግን በተዳ ገጠላ ተጃዳደደ ቸሩ ጌታ ጩወት ለጌታ ይመስገን አረ እባክህ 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 የዛሬው ቀኑ ደስ ይላል ለነዘምር በዳዳ ከተላ ተጃዳደደ ድንቁ ኢየሱስ ይባ ድንቁ ኢየሱስ ጩወታችሁ ለንጉሱ እንዲበሉስ ከዚህ በኋላ በሉ ከዚህ በኋላ አዋጁ ተገልብጦ አዋጁ ተገልብጦ በመስጋና በመስጋና እዚ መጣለው እዚ መጣለው ሙሉ ታይታዋል ኤክስሬ ሙሉ ታይተው ከባድ ሆነ ዜና ሰምተዋል በጣም ፈርተዋል ከዛ በፊት ይው ይነ በብሄ ፎክሪን እንዲላል አባቴ በኢየሱስም ከዚህ ሰዓት ጀምሮ ደም ግፊት ስኳር ኮሌስትሮል በእኔ ላይ ስራው ፈረሰ ነፃ ወጣው ማታ ይው ማታ ነው ከምሽው ከምሽቱ ሁለት ሰዓት ላይ ነው ይደም ማታ ትራንስፈር ማታ በራይቱ ደሞ ትራንስፈር ተመርምሬ ይሄ መራይቱ ታዞልኝ አልትራሳውንድ ይሄው ደም እሱ ማነው ስሙ ሽንትና ደም ሰጥቼ ዶክተሩ ስኳር ከፍተኛ ደረጃ ኮሌስትሮል ከፍተኛ ደረጃ ደም ግፊት ከፍተኛ ደረጃ ብሎ መድኃኒት ሰጠኝ መድኃኒቱን በመስራቤት ነው እንትን ምስቶን ወሰርኩ የሚገዛውን ይሄንን 2750 ብር ገዝቻለሁ ማታ አልዋጥኩኝም ዛሬ አዋጅ ስለሚገለበጥ ምንም ነገር ሳልመጣ እሺ ለጌታ ቆማችሁ ክብር አንጡ እስቲ ደስ ያለው ለጌታ አሪያውን ኦሬዲ እንደሚፈወስ አምኖ መተዋል አመኝ ጽፈነ አምኖ መተዋል አባቴ ከተናገረ እኔም እንዲህ እየተናገርኩ ከዚህ ደቂቃ ጀምሮ ከዚህ ሰዓት ጀምሮ ግፊት ስኳር ቆይ ነብይ ጉሩሜ ወይ ሶንት ላንተና ማቢ በራሱ በቤቱ ሆኖ ነው ጻፈው ነገር ዛሬ ላይ እሱ ያለበት ነው አክሞች ጻፉ አዎ እኔ ግን ተጋብ ያየኩ ሳዮ ሽባስ ሆናየው እነት ነው ስለኛ ያየው እነት ነው እግሩ እንዲቆ ያው በጌታ ፊት እነት ነው ይሄን ጉዳይ አንተ አሁን ያው ተታል እንስ ተሳሳያለ ከዚህ በኋላ መጸለይ ቀላል ነው አንተ ግን እንድቁጭ ብለ ያለክ እኔ ሽባስ ትሆናየው ዛሬ ካለበት አልፎ ሽባስ ትሆን እግሪ መጥፎ ጉዳይ እንደሚሆን
يعني تقول ده إندي إندي وراك تقوله بتعامد فوق واجن نبر ميهنا الزيبيت ستمت أنت تسألي عسبين دمتك يتعمل كما دل لك تسألي بتعصو يا جنيا يا جنيا إيني ببيتون نس أبكو ما تا كل ساعة كهوسبيتال تنانتنا أسرار ساعات ميجي بيت جب ما تي تو هاتير كون سبع سالا ي ألتراساوند سبع سالا يلي يدم نانتو متى إلكتريك سيت كورات سلونا كاريس كهوسبيتال نو أسر سالا يلي أسر سالا يتأرون هيك دكتور غاغبا هي أون أواجو هي نواج ثاوجة مراي تون غماشون زوسر غماشون أوس إذا إنا تبع أنو تون فارماسي غزوماتا أبيت أنت ساعات كامن غزيرا سوي غبا غبا بيتم دنقتش بالا بيتم دنقتش يسوس عند سو يسوس عيلم يسوس نانا بيكرمسي ملا تيتا كوراسين تكيا እስ ዛሬ ብለስ ዛሬ የኔ ጉዳይ የኔ ጉዳይ በኢየሱስም በኢየሱስም ሙሉ በሙሉ ሙሉ በሙሉ ሙሉ በሙሉ ሙሉ በሙሉ ሙሉ በሙሉ ሙሉ በሙሉ እኔ ምንድን ነው ማየው የእግዚአብሔር መንፈስ በዚህ ጉባኤ ላይ በኃይል ሲወርድ አሜን ታሪካችሁ ሲቀየር አሜን ደስታችሁ ሙሉ ሲሆን አሜን አዋጅ ሲገለበጥ አሜን ታሪክ ሲቀየር እይታ ሲቀየር አሜን ስማችሁ ሲቀየር አሜን ዛሬ አይቻለሁ አሜን ከዚህ ግቢ ወጥተ ሲተ ታሪካችሁ ይቀየራል አሜን ደስታችሁ ሙሉ ይሆናል አሜን ኃይላችሁ ይታደሳል አሜን እስቲ አንተ ኢየሱስ ብለሳንደ ኢየሱስ ቆምስቲ ቆምስቲ ለቢያማል ሳምባያማል ጾጋራ ካንሰር አለብኝ አይምሮ ያማል ጎሮሮ ያማል ማንንም በጎን የለም ባለቤት የለችም አረብ ሀገር ናት ደክመሃል ልጅ የለም ህይወት የለም ሀብት የለም ካንሰር ሰምታሃል በጣም ልብ ፈርቶ ነው ማየው ያ ጸጉሩን የጌታ መንፈስ እንዲህ ያለኝ ነው ከላይ ከጸጉሩ ጀምሮ እስከ እግሩ ሙሉ ፈውሻለሁ አሜን ሙሉ ፈውሻለሁ አሜን ሙሉ ፈውሻለሁ ጎረፈ ውሽ ያለው ሳምባ ፈውሽ ያለው ጎረፈ ውሽ ያለው ሳምባ ፈውሽ ያለው ጾጋራ ፈውሽ ያለው ልብ ፈውሽ ያለው ሂድ ቼካ ለጨሳ ለከታ የታል የታል ደስ ያለው ለጌታ ኢየሱስ ጌታ ነው ጋሼ ኤን ቀን ያዙ ኤን ሰዓት ያዙ ግፊት ኮሌስትሮል ስኳር ኤውሉ አባይ ተገልብጦ አሜን በመስጋና አሜን እርሶኮ ፈውሶትን የተቀበሉት ማታ ነው ኦሬዲ ያረጋግጠዋል አሜን ፈወሳለሁ ብለው መጥተዋል ይሄ በህይወቶት ላይ ሆነ ከዚህ በኋላ አባይ ተገለበጠ በመስጋና ይመጣሉ